ጤና ይስጥልን የተወደዳችሁ ተመልካቾቻችን ከአሚኮ አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን ዮሐና መኮንን ወደ እናንተ አደርሳለሁ። አብራችሁን ቆዩ። አርብቶ አደሮችን የምስራቅ አፍሪካ የኢኮኖሚ ብቻ ሳይሆን የደህንነት መሰረት አድርገን ልንጠቀም ይገባል ሲሉ የኢፌድሪ ህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የምስራቅ አፍሪካ የአርብቶ አደሮች ኤክስፖ በሚሊኒየም አዳራሽ ተከፍቷል። አንዷለም እናን ዝርዝራለሁ። የመስቶና ቆላማ አካባቢዎች ሚኒስቴር ከምስራቅ አፍሪካ በየነ መንግስታት ድርጅት ኢጋድ ጋር በመተባበር የአርብቶ አደሮች ኤክስፖን አዘጋጅቷል። በኤክስፖ የአርብቶ አደሮቹን አቅም የሚያጎለብቱ ፕሮግራሞች ላይ ውይይት የሚካሄድ ሲሆን የምስራቅ አፍሪካ ሀገራት የአርብቶ አደሮች ምርትና የሚጠቀሙባቸው ቁሳቁሶች ለእይታ ቀርበዋል። ኤክስፖን በንግግር የከፈቱት የፌዴሬ ተወካዮች ምክር ቤት አፈ ጉባኤ አቶ ተገሰ ጫፎ አርብቶ አደሮች የምስራቅ አፍሪካ ኢኮኖሚ ብቻ ሳይሆን የደህንነት መሰረት አድርገን ልንጠቀምባቸው ይገባል፣ ያሉብንንም የኢኮኖሚ ችግሮች ለመፍታት አርብቶ አደሮችን ተጠቅመን ቀጠናዊ ትስስርና ልማትን ማሳደግ ያስፈልጋል ብለዋል። አካባቢው የተጀመረው ውድ የተፈጥሮ ስጦታ በጋራ አልምተን በጋራ ተጠቅመን ከኢኮኖሚ ተጠቃሚነታችን ባሻገርም የቀጠናችን ሰላም እያረጋገጥን ለመጓዝ እንዲህ ያሉ መድረኮች ትልቅ አቅም የሚፈጥሩ በመሆናቸው አርብቶ አደርነት ራሱን የቻለ የኑሮ ዘይቤ ነው። ትልቅ አቅምም መዘመንም የሚችል ነው። ስለዚህ የተጀመሩ ስራዎችን አጠናክረን አርብቶ አደርነት ማዘመን እንደሚቻል፣ በአርብቶ አደርነት የኑሮ ዘይቤ እያደግን እየበለጸግን መሄድ እንደምንችል፣ ከአርሶ አደርነት ጋር በደንብ ማስተሳሰር እንደምንችል፣ እዛ አካባቢ በተለየ ሁኔታ ለግጦሽ ለውሃ የሚያስፈልጉ ጉዳዮችና ግብአቶችንና ግቢ ስርዓቱን አስተካክለን ከሰራን ትልቅ ለውጥ የሚያመጣ ነው። የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ በኢትዮጵያ አርብቶ አደሮች አካባቢዎች በርካታ ሲሆኑ በሚሊዮን የሚቆጠሩ አርብቶ አደሮችም አሉን። አሁንም ቢሆን የአየር ንብረት ለውጥ የማይፈትናቸውና ጠንካራ አርብቶ አደሮችን ማጎልበት ያስፈልጋል ብለዋል። Coming from a pastoral background myself, እኔ ከአርብቶ አደር ቤተሰብ ነው የመጣሁት። የአርብቶ አደር ችግርና ፍላጎትን በአግባቡ እረዳለሁ። አርብቶ አደሮች በርካታ አካባቢዎችን አቋርጠው ይንቀሳቀሳሉ። የእነሱ እንቅስቃሴና ስራም ለቀጠናዊ ግንኙነትና ኢኮኖሚያዊ ትስስር ይላቅ አበርክቶ አላቸው። በመሆኑም ቀጠናዊ መግባባትን ለማሳደግና የድንበር አካባቢ ተግባቦትን ለማጎልበት ትልቅ ሚና አላቸው። የኢትዮጵያ አርብቶ አደሮች በምስራቅ አፍሪካ ትልቁ የከብት መጠን ያላቸው ናቸው። የአየር ንብረት ለውጥ የማያናውጣቸው ጠንካራና ችግርን የሚቋቋሙ አርብቶ አደሮችን እናጠናክራለን። ለዚህም እንሰራለን። አፍሪካ ፓስቶራሊዝም ኢዝ ኢን አወር ሪጅን ሲምቦላይዝስ አርብቶ አደሮች የሰላም የደህንነት እንዲሁም የቀጠናው የኢኮኖሚ መተሳሰሪያ መሰረቶች ናቸው ያለው ደግሞ ኢጋድ ነው። የድርጅቱ የአርብቶ አደሮችና እንስሳት ዳይሬክተር ዶክተር ደረጀ ዋቅጅራ ይህ ኤክስፖ ወንድማማችነትን፣ ኢንቨስትመንትና ኢኮኖሚን ለማጠናከር የሚረዳ ነው ብለዋል። ፓስቶራሊዝም which has evolved over generation አርብቶ አደርነት የምስራቅ አፍሪካ ነባር የኢኮኖሚ ምንጭ ነው። ከ60 እስከ 70 በመቶ የሚሆነው የቀጠናችን አካባቢ በረሃማነት የሚያጠቃው በመሆኑ የዘርፉ ትኩረት በመስጠት ግዴታ ነው። የመሬት መሸርሸር ትልቁ የቀጠናው ችግር በመሆኑ የአርብቶ አደርን ህይወት ስናሻሽል የምግብ ዋስትናን እናረጋግጥ ስንል ይህን ለመከላከል በመስራት መሆን ይገባዋል። አርብቶ አደሮች የቀጠናችን የኢኮኖሚ የሰላምና የትስስርና ኢንቨስትመንት ምንጮች ናቸው። በቀጠናው ብቻ 20 ሚሊዮን ግመል አለ። ይህን የአርብቶ አደሮች አቅም ነው ለእንቅስቃሴ ለኢኮኖሚ መተማመኛና እገዛ በመስጠት ሚና አላቸው። የጤና ችግርን የሚቋቋሙ ናቸው። ለግመሎች ልዩ ትኩረት መስጠት ይገባል። ይህን ሁሉ አቅም ለመጠቀም ተባብረን መስራት ይገባናል። ይህ ኤክስፖ ደግሞ ለዚህ መልካም እድሎችን ይፈጥራል። በኤክስፖ የተለያዩ ሀገራት ሚኒስትሮች ንግግር ያደረጉ ሲሆን በኤክስፖም እየተሳተፉ ይገኛሉ። ዓለም አቀፍ የሰራተኞች ድርጅት የዲጂታል ኢኮኖሚን በመደገፍ ለወጣቶች የስራ እድል ለመፍጠር የሚያግዝ ስምምነት ከተለያዩ ተቋማት ጋር ተፈራረመ። ስምምነቱ ሀገሪቱ በ2025 የምትገነባውን ዲጂታል ኢትዮጵያን እውን የማድረግ ራዕይ እንዲሳካ ትልቅ አስተዋጽኦ እንደሚኖረው ተገልጿል። በተለይም ሰለሞን ተጨማሪ አላት። ዓለም አቀፉ የሰራተኞች ድርጅት በ2022 በሶማሊና አፋር ክልሎች ላይ አካሄድኩት ባለው ጥናት ዲጂታል ዘዴዎችን ተጠቅሞ ኢኮኖሚ በሚያመነጨው አቅም ልክ የስራ እድል በመፍጠር ረገድ ውስንነቶች መኖራቸውን ገልጿል። ይህንን ችግር ለመቅረፍና ለወጣቶች የስራ እድል ለመፍጠር ያለመ የሶስትዮሽ ስምምነትን ድርጅቱ ከኢኖቬሽንና ቴክኖሎጂ ሚኒስቴር፣ ከአይቲ ፓርክ ኮርፖሬሽንና ከሶማሌ ክልል የኢኖቬሽንና ቴክኖሎጂ ቢሮ ጋር በጋራ ተፈራርሟል። ስምምነቱ እንደ ሀገር ትልቅ አስተዋጽኦ እንደሚኖረውም በኢኖቬሽንና ቴክኖሎጂ
ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ለማዘርፍ ዋና ስራ አስፈጻሚ ሰዩም መንገሻ ገልጿል። የዛሬው ስምምነት ሰፊ ፋይዳ ያለው ነው። የሶስትዮሽ ነው። አንደኛ ከሚኒስትር ኦፍ ኢኖቬሽን ጋር ከዲጂታል ኢንክሉዥን ከበተያዘ ዲጂታል ትረሲ ላይ ብዙ እየሰራን ያለነው ለዛ ትልቅ ግብአት ነው የሚሆነው። ሌላው አይቲ ፓርክ ላይ ምናልባት ከየዩኒቨርሲቲው አፓረንት የሚወጡ ተመርቀው ቁጭ የሚሉ ተማሪዎችን ስራ እስከሚያገኙ እነሱን ብቃት ቴክኒካል ብቃት የሚያገኙበት ለነሱ የሚመቻች ነው። ሁለተኛው አይቲ ፓርክ ላይ፣ ሶስተኛው ሶማሌ ሪጅን ኢኖቬሽን ቴክኖሎጂ ቢሮ ጋር የተደረገው ኢኖቬሽን ዲጂታል ኢኖቬሽን ሀብ አላቸው። እዛን ሀብ ግን የተሟላ ሀብ አይደለም። ያን ሀብ የተሟላ አድርገው ተደራሽ ለማድረግ የሚያስፈልገው ማቴሪያል ለማሟላትና ወደ ስራ እንዲገባ ድጋፍ ለማድረግ ነው። የሶማሌ ክልል ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ፋጡማ መሐመድ በበኩላቸው ክልሉ ለቴክኖሎጂ ፈጠራዎች ትኩረት ሰጥቶ እየሰራ መሆኑን ገልጸው ከዓለም አቀፉ የሰራተኞች ድርጅት ጋር በተደረገው ስምምነት መሰረትም በመቶዎች የሚቆጠሩ ወጣቶች በመጀመሪያው ዙር የትግበራ ሂደት የስራ እድል ተጠቃሚ እንደሚሆኑ ተናግረዋል። ወደ 300 ነው መጀመሪያው ዙር የታሰበው። እነዛ 300 ሰዎች ከ30% በላይ ሴቶች እንዲሆኑ ነው የተነጋገር ነው። ምክንያቱም ሴቶች ብዙም ጊዜ ከትምህርት የራቁ ስደተኛ ሴቶች ደግሞ ወጣቶች እዛው አካባቢ የተሰደዱበት አካባቢ ካምፓቸው ውስጥ ነው ብዙ ጊዜ የሚቀመጡትና ከዛ አውጥተን ጅጅጋ አምጥተን አሰልጥነን እንደገና ዛው ሪቪጅ ካምፕም ስልጠና የሚወስዱበት፣ በሌላ በኩል ደግሞ ቲቬት አለ በክልሉ እዛ የተለያዩ ስኪል ሰልጥነው እየወጡ ያሉም አሉ። ስለዚህ እኛ በአይሲቲ ዙሪያ በዲጂታል ዙሪያ ነው ስልጠናውን የምንሰጠው። ዓለም አቀፉ የሰራተኞች ድርጅት የብሔራዊ ፕሮግራም ኦፊሰር ማርታ ጸሐይ ድርጅቱ ከስደተኞች ባለፈ በመላው ሀገሪቱ ለወጣቶች የስራ እድል በመፍጠር ረገድ የራሱን አስተዋጽኦ ያበረክታል ብለዋል። አግሪመንቱ እንደየ አግሪመንቱ ይለያያል። እስከሚቀጥለው አመት ድረስ የሚቆይ አግሪመንት አለን። አሁን የፖሊሲ ኢኒሼቲቭዎች ከሚኒስትሪ ኦፍ ኢኖቬሽን ኤንድ ቴክኖሎጂ ጋር የምንሰራቸው የፖሊሲ ስራዎች ስለሆኑ ኦልሬዲ የተጀመሩ ስራዎች ስለሆኑ ለሚቀጥሉት 4 ወራት የሚቆይ ክንውን ይሆናል። ከዛ በተጨማሪ ደግሞ ከአይቲ ፓርክ ጋር የመጀመሪያው የዲዛይን ስቴጅ የኢንተርንሺፕ ኦፖርቹኒቲውን ዲዛይን ከማድረግ አንጻር የሚሰራ ስለሆነ እሱም ለአጭር ጊዜ የሚቆይ ይሆናል። ከሶማሌ ሪጅን ጋር የምናከናውነው ስራ ለ11 ወራት የሚቆይ ይሆናል። የተለያዩ አክቲቪቲዎች ስላሉት በፌስ 2 ፕላን የምናደርገው በዲጂታል ኢኮኖሚና ዩዝ ላይ ወይም ደግሞ ከወጣቶች የስራ እድል ከመፍጠር ጋር የምንሰራቸው ስራዎች አሉ። እነሱ ስራዎች ወደ 7000 ሰዎችን ታርጌት እናደርጋለን። ፓርቲኩላርሊ ዛሬ የተፈረመናቸው ስራዎች ደግሞ በናሽናል ደረጃ የፖሊሲ ስራ ስለሆነ ታርጌቱ በጣም ሰፊ ነው። ሁሉንም ኢትዮጵያውያን ታርጌት ያደርጋል ብለን እናስባለን። ሰፊ ስለሆነ ሬፊጂዎችን ታርጌት ያደርጋል። ኢትዮጵያ በ2025 ለምትተገብረው ዲጂታል ስትራቴጂ ስምምነቱ አጋዥ እንደሚሆንም ዋና ስራ አስፈጻሚ አብራርቷል። ኢትዮጵያ 25 ስትራቴጂ በዋናነት 4 ቁልፍ ተግባሮችን ይዞ ነው የተነሳው። መሰረተ ልማት ላይ፣ አይሲቲ ኢኔብል ሰርቪስ ላይ፣ ዲጂታል ኢኮሲስተም ላይ እና ዲጂታል ፕላትፎርም ላይ። ስለዚህ ዲጂታል ኢኮሲስተም ላይ ልክ አሁን ቅድም እንዳልኩት የዲጂታል ትረሲ ትልቁ ያለውን ጋፕ ምናልባት ቅድም የተነሳው ጥያቄ ጋር ይያያዛል። ትልቁ ጋፕ የእውቀት ጋፕ አለ፣ የአክሰስ ጋፕ አለ፣ ማተሪያል ማግኘት። ያን ቢያንስ በዚህ 5 ዓመት ውስጥ በተወሰነ አሁን በሶማሌ ሪጅን የተጀመረው በቀጣይ ደግሞ ሪፊጅ ካምፖች ባሉበትም ሌሎች ላይ ተደራሽ ለማድረግ በእቅድ የሚሰራ ነው የሚሆነው በ5 ዓመት። ስምምነቱ ከ11 ሚሊዮን ብር በላይ በጀት ተይዞለት ወደ ስራ እንደሚገባ የተገለጸ ሲሆን በኢትዮጵያ ከ900,000 በላይ ስደተኞች በተለያዩ የሀገሪቱ ክፍሎች እንደሚገኙም ተገልጿል። የኢትዮጵያ ስታቲስቲክስ አገልግሎትና ዓለም ባንክ በጋራ ያስጠኑት የኢትዮጵያ ሶሾ ኢኮኖሚ የጥናት ውጤቶች ለመንግስትና መንግስታዊ ያልሆኑ ድርጅቶች የልማት ተግባር አጋዥ መሆኑ ተገለጸ። ሀገራዊ የዜጎችን ነባራዊ ሁነት የተመለከተው ጥናቱ በሂደቱ ችግሮች ቢገጥሙትም እየተሻሻለ እንደሚቀጥል ተነስቷል። ጥናቱ ባለድርሻ አካላት በተገኙበት ቀርቧል። እንዳልካቸው አባቡ ተጨማሪ አለው። የኢትዮጵያ ስታቲስቲክስ አገልግሎትና የዓለም ባንክ በጋራ ያስጠኑት ይሄ ማህበረ ኢኮኖሚ ጥናት በትምህርት፣ በግብርና፣ በጤና፣ የኃይል አቅርቦት እንዲሁም
مسألة مهبر إيكونومي أكموشن يتملك كتنبر بقبر النوزر في كتسامارود بفرنجو جهولت شاسرازت إنيلاي مرت زاري تاكا مكان برو سلاسة سمت بمتوار سواد دروج بهاي حيا هولت دقمو ودار باسوس بمتوار قوال تبلوال يزر تباين ناس أرارم كيمي كالتا تاكا ميوشن من ديهو كسلاسة مس بمتو ودار با بمتو مادوغو سين نسا أرسواد درو بابزان يو لبيت استف جوتا بچايا مرتال تبلوال ከሶስት ሁለት እጅ አርሶ አደር ተፈጥሯዊ ያልሆነ ማዳበሪያን እንደሚጠቀም ጥናቱ አመላክቷል። የግብርና ስታቲስቲክስ ዋና ስራ አስፈጻሚው አቶ አብዱላ አዚዝ ሽፋ የጥናቱም በርካታ ፈታኝ ችግሮች ነበሩበት ብለዋል። ምንድነው እዚህ ጥናት ላይ የታየው ነገር ብለን ቀደም እንደቀረበላችሁ ኢኖቬሽን አዳዲስ የመረጃ ሰባሰብ ኢኖቬሽን ተፈጥሯል። ለምሳሌ በወረቀት ነበር መንሰራውን ዲጂታላይዜሽን ያን ጀመረናል ማለት ነው። ይሄ ጥናት የጠናው the last 3 years you know it was shock ለምሳሌ ከዚህ የዚህ ጥናት አንደኛው ቻሌንጁ ምን ነበር? ትግራይ ክልል ከቨር አላደረግንም በነበረው ጦርነት it was በጣም እንትኑ የተፋፋመበት ነበር ኮቪድ ፓንደሚክ በነበረበት ሰዓት እና ሌላው ደግሞ አድቫንቴጅ ምንድነው ሌሎች ጥናቶች በተወሰነ መልኩ ቀዝቀዝ ሲሉ የዚህ ይሄኛው ጥናት ግን በኮቪድ ምክንያት ማለት ነው ጥናቱ ሊጠና ይችላል ሌላው አትሪሽን ነው አትሪሽን ማለት ቤዝላይን ኢንፎርሜሽን በመሰበሰብበት ሰዓት ልክ ሰከንድ ራውንድ ሪሰቴድ ሃውስሆልድ ላታገኝ በተለያየ ምክንያቶች እነዛ ነገሮች እንደ አንድ ቻሌንጆች ናቸው ቢሆንም ግን አትሪሽን ሬት ውስጥ ዝቅተኛ ነው ከሌሎች ጥናቶች አንጻር ስታይ ዜጎች በተለይም 2022 ላይ በስፋት የሚያነሷቸው ችግሮች 2019 ላይ ያነሷቸው ከነበሩት እጅጉን የሰፉ መሆናቸውን በጥናቱ ተመላክቷል በ2019 በምግብ ግብአቶች ላይ በሚደረግ ባላስፈላጊ ዋጋ ጭማሪ ይጎዳ ከነበረው 5% ማህበረሰብ በ2022 ወደ 29% አድጓል ተብሏል በ2019 53 ሚሊዮን ወይንም 70% የውሃ አገልግሎት ያገኘ የነበረው ማህበረሰብ በ2023 ደግሞ 73 ሚሊዮን ወይንም 74% ተደራሽ መሆን መቻሉን ጥናቱ ያመለክታል የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተሩ ዶክተር በከር ሻሌ በበኩላቸው እነዚህ የጥናት ውጤቶች በተለይ ለተቋማው የቀጣይ ተግባራት እጅጉን አጋዥ ናቸው ብለዋል ይህ መረጃ የአገራችን ማህበራዊና ኢኮኖሚያዊ የመረጃ ትንተና ነው በዋናነት ተጠቃሚ የሚሆነው የኢትዮጵያ መንግስት ነው ፖሊሲ ለማውጣት ፖሊሲ ለመገምገም አጠቃላይ የፖሊሲ ማሻሻያዎች ለማድረግ በሚፈልግበት ጊዜ እነዚህ መረጃዎች መነሻ አድርጎ መጠቀም ይቻላል ተማራማሪዎች ይሄንን መረጃ ማጣቀስ ይችላሉ ማንኛውም አይነት የቢዝነስ ሴክተር ይሄን መነሻ አድርጎ የትኛውንም አይነት ቢዝነስ መቅረጽም መገምገምም ይችላል በአጠቃላይ የዓለም ድርጅቶች በዋናነት የባለድርሻ አካላት በሙሉ ይሄንን መረጃ መጠቀም ይችላሉ መረጃው በዌብሳይት በኢትዮጵያ ስታቲስቲክስ አገልግሎት ዌብሳይትና በአለም ባንክ ዌብሳይት ላይ አቬለብል ይሆናል ማለት ነው ሀገራው የኃይል አቅርቦትን በተመለከተ ከ50% ወደ 63% ማደጉን ጥናቱ አመልክቷል ለዚህ ደግሞ የታዳሽ ኃይል አቅርቦት አጋዥ ነበር ተብሏል በትምርት ዘርፉ ላይ በተደረገው ጥናትም በ2019 እና በ2022 ላይ ተቀራራቢ ውጤቶች መኖራቸው በጥናቱ ተጠቅሷል። የዓለም ባንክ ፕሮግራም መሪዋ ተክሚና ኻን የተገኘው የጥናቱ ውጤት ለቀጣይ ተግባራት አጋዥ መሆኑን አንስተው እንደ ድርጅት አጋርነታቸውን እንደሚቀጥሉም ገልጠዋል። In many countries such data is not always available. በበርካታ ሀገራት በርካታ መረጃዎች ግልጽ ሆኖ አይቀመጡም። በተለይ በታዳጊ ሀገራት ችግሩ ይሰፋል። ለመንግስትም ይሁን መንግስታዊ ያልሆኑ የልማት ተግባራትም ምቹ አይሆንም። እኛም በዚህ ላይ በስፋት እየሰራን እንገኛለን። በኢትዮጵያ የተሰራው ስራም ጥሩ ውጤት አስገኝቷል። እኛም መልሰን እንጠቀመዋለን። በርካቶች እንደምትረዱት ኢትዮጵያ ያለፉትን 3 አመታት በፈታኝ ሁኔታ አሳልፋለች። ይህ ጥናትም ያለውን ሁኔት ከራሳቸው አንደበት በውል ለመረዳት ያግዛል። አሁንም ቢሆን የስታቲስቲካል አገልግሎትን መደገፋችንን አጠናክረን እንቀጥላለን። We will continue to support the Ethiopian Statistical Service and its collaborators. በተለያዩ ተቋማት በክልሎችና በከተማ አስተዳደሮች በተሰሩ የሙስና መከላከል ስራዎች ከአንድ ቢሊዮን ብር በላይ ከሙስና ምዝበራ ማዳን መቻሉን የስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ የስድስት ወር የሙስና ክትትል ሪፖርቱን አቅርቧል። ራሄል ደምሰው ዝርዝራላት። የስነ ምግባርና የጸረ ሙስና ኮሚሽን የ2016 ዓ.ም ምረት የግማሽ ዓመት የሥራ አፈጻጸም ሪፖርት አቀርቧል። ሪፖርቱን ያቀረቡት የኮሚሽኑ ያስቸኳይ የሙስና መከላከል መሪ ሥራ አስፈጻሚ አቶ ገዛህን ጋሻው በግማሽ ዓመቱ በዘርፎች በክልሎችና በከተማ አስተዳደር ባስቸኳይ የሙስና መከላከል ሥራ በመሬት በገንዘብና በንብረት ዙሪያ የክትትል ሥራዎች መሰራታቸውን ጠቅሰዋል። ባለፉት 6 ወራት በ2016 ከሐምሌ 1 እስከ ታህሳስ ባለው ጊዜ ውስጥ እንደ ሀገር በርካታ የአስቸኳይ
مسنا مكلاكل سراوي سرتوال بزي رقد وده هلت متو سلاسة عند يا أستقوي مسنا مكلاكل سراوي تسرتوال بس الدستوروس ماذا بزرف درجة أربعتين يا أستقوي مسنا مكلاكل تكبرات تكناونوال بكل الدرجة متو سمانه هلت يا أستقوي مسنا مكلاكل تكبرات تسرتوال النزي هلت تنسناه وده هلت متو سلاسة عند يا تلالك هونو يا أستقوى مسلمة مكلاكل سراوتشن عند تسرو ما يتشالن بهاجر بتسرو مسلمة كتتل سراوتش كاند بليون بربلاينا كا عند مليون كاريمتر بلاي كتمان نجت أرمريتن كمسلمة مزبرة مدن متشالون سراسفت أميتنا جروال بزرفوش وين بينيانم تقام تمرو بتسرع أربعتين يا أستقوى مسلمة مكلاكل تكبرات وده سدس متو سواس منت مليون أراتشي أرات متو سباستي كهاي سنتيم كمسنا مزبرة ما داني تشالبت هني ثاني علو مندتك عليه بس الدستور بكتما بزرفهم بكل لوجم بتسرع استقوى مسنا مكلاكل وده عند بيلين عند بيلين هلت ميلين صوص متو سلاسات إنجليشي سبات متو أرات كأرات سنتيم بجنزب درجة بس الدستورست يهزم النايمان قست جنزب بكنت سايدر سبت كاربوي مكلاكل سرا بمسرات كومشنو يماستا برميناهم بزي رقد توتو هن سرا مسراتون ما يتنشل عالل مريت سن ملكت مريت يكتما عالل يكتر مريت عالل تلزي هي وده هاند ميلين بلاي كاري متر بوتا يكتما عنا يكتر مريت كمزبرا مادان اندتشال كبكنت أسكدمو مكلاكل سراوش مسراتات شون ما يتنشل كوميشنو بقطعيم ياسچكواي يمسنا مكلاكل سراوچن اتناكرو بمقتل وتيتاما يهون سرا اندمي سرام اتو گزاهين تقساو ماهبرسابوم دگافون اتناكرو انديقتل طيقوال بالفو 6 ورات 2001 تقوماوچ انداگر قربوال كزيوست نو انگدي قدم 231 دو يميهونوت ياسچكواي يمسنا مكلاكل باهري يالاچو هونو قدميا يمكلاكل سرا مسرات አስፈላጊ ሆኖ በዛ መሰረት የተሰሩት ማለት ነው ስለዚህ ማህበረሰባችን ይሄንን አጠናክሮ ሰኞችን በማጋለጥ ከኮሚሽኑ ጋር ተባብሮ በመስራት የበለጠ ሚናውን አጠናክሮ እንዲቀጥል በዚሁ አጋጣሚ ለመግለጽ እንወዳለን ባለሀብቶች በዞኑ ያሉ አማራጮችን ተጠቅመው እንዲያለሙ የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ጥሪ አቅርቧል መምሪያው በተያዘው ጥሮር ኢንቨስትመንቱን ይበልጥ ለማነቃቃት يا بالهاب توش فوري ما زكاة جالو بلوال دجاني بكالي زرزر اللو በሰሜን ሸዋ ዞን አስተዳደር ስር በሚገኙ 15 ወረዳና 6 የከተማ አስተዳደሮች የሚገኙ ኢንቨስትመንቶች ምጣኔ ሀብቱን በማነቃቃትና የሥራ ዕድል በመፍጠር ረገድ አዎንታዊ ሚና እየተጫወቱ እንደሆነ የዞኑ ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። የመምሪያው ኃላፊ ደምሰው መንበሩ እንዳሉትም ወደ 2378 ኢንቨስትመንቶች አሁን ላይ በዞኑ እንቅስቃሴ ያደረጉ ይገኛሉ። እነዚህም በግብርና፣ በኢንዱስትሪ፣ በማህበራዊ አገልግሎትና በቱሪዝም ዘርፎች የተሳተፉ ናቸው። እንግዲህ 860 የሚሆኑት ወደ ሥራ ገብተዋል። 150 የሚሆኑት ደግሞ በግንባታ ላይ ናቸው ያሉት ሌሎቹ ቦታውን ተረክበው በሌሎች ፕሮሰሶች ላይ ያሉበት ሁኔታ ያለው ማለት ነው። እነኛ አጠቃላይ ባለሀብቶች እንግዲህ ወደ 287 ቢሊዮን የሚሆን ካፒታል ኢንቨስት አድርገዋል ማለት ነው። ለዚህ ለኢንዱስትሪ በግብርናው ዘርፍ በማህበራዊ አገልግሎት እናሁን ቅድም በጠቀስኳቸው ማለት ነው። በዚህ የኢንቨስትመንት እንቅስቃሴ ያለውን ሀብት በአግባቡ ተጠቅሞ ተጨማሪ አቅም ከመፍጠር ባሻገርም ብዙዎች በስራ ዕድል ተጠቃሚ እንዲሆኑ ማድረግ ተችሏል። ሁሉም የኢንቨስትመንት እንቅስቃሴዎች ወደ ተሟላ ስራ ሲገቡ ስራ አጥነትን በመቀነስ ረገድ ከፍተኛ ሚና ይጫወታሉ ያሉት መምሪያ ኃላፊው ተጨማሪ ሀብት ወደ ዞኑ ለማስገባትም ጥረት እንደሚደረግ ጠቁመዋል። ወደ 32180 ለሚሆኑ ዜጎች የስራ ዕድል የተፈጠረበት ሁኔታ ነው ያለው። ይሄ በአጠቃላይ እንግዲህ ወደ 860 ከሚሆኑት ነው ይሄን ያክል ስራ ዕድል የተፈጠረው። 2378ቱ ጥያቄ አቀርበው የተፈቀደላቸው ባለሀብቶች ወደ ስራ ሲገቡ ደግሞ በተለይ ስራቱን ቁጥር በከፍተኛ ሁኔታ ችግሩን የሚፈቱበት እድል እንዳለ የሚያሳይበት ሁኔታ ነው ያለው። እንግዲህ ካሉት አጠቃላይ እንትኖች ወደ 39.5% የሚሆነው አምራች ኢንዱስትሪ በኢንዱስትሪ መልክ የተሰማሩ ናቸው። ይሄ ደግሞ ከፍተኛ የሆነ የስራቱን ቁጥር የሚሸከምልን ፓርት ነው ማለት ነው። ባለሀብቶችን ለመሳብ ከሚከናወኑ ተግባራት መካከል ያሉ አማራጮችን ማስረዳት ዋነኛው ተግባር ነው። አቶ ደመሰው እንደሚሉት ደግሞ በዘርፉ የተሰሩ ስራዎችንና የተገኙ ውጤቶችን ለባለሀብቶች ማሳየት እንደ ዞን ትኩረት ተሰጥቷል። ለዚህም በተያዘው ጥር ወር ከባለሀብቶች ጋር በቀጥታ ግንኙነት የሚፈጠርበት መድረክ ይዘጋጃል። ስራውንም ቀልጣፋ ለማድረግ
وردا لايم بزوناچم لاي طياقيو اندقرب بفطنت بتقوامو تايتو ببورد وساني الفوبت ود ጥያቄውን ወደ አገረበው ወደ ባላሀብቱ የሚደርስበት ሁኔታ ያለውና መጉላላት የሚባል ነገር አይኖርም አሁን በጠር ወር ውስጥ በተለያየ ወረዳዎች የባላሀብቶች መድረክ እንዲካሄድ በተቋማችን በኩል ፕሮግራም ይዘናል ማለት ነው አንዱ ባላሀብቱን ምንሰብበት ባላሀብቱ ጋር ፍለፊት ተገናኝቶ መድረክ በመፍጠር የተሰሩ ስራዎችን በማስተዋወቅ ስለሆነ እዚ ላይ ሰፊ ስራ ለመስራት በእኛ በኩል ጥረት እናደርጋለን እንደዞን ያጋጠመው የጸጥታ መደፍረስ በዘርፉ ላይ ያሉት አይ ተጽኖ ያሳደረ ሲሆን የተሻለ አፈጻጸም እንዲኖር የተከናወኑ ስራዎች በተወሰነ ደረጃም ቢሆን ውጤት ማምጣት ችለዋል አቶ ደመሰው እንደሚሉትም የኢንቨስትመንት እንቅስቃሴውን ይበልጥ ለማሳደግ ምቹ ሁኔታዎችን መፍጠር ላይ ትኩረት የሚደረግ ይሆናል ለዞናችንም የሚጠቅመው ለህዝባችንም የሚጠቅመው የኢንቨስትመንት አጠቃላይ ሂደቱን ከጨረሱ በኋላ ቦታ መረከብ አይደለም ግቡ ሊሆን የሚችለው በፕሮጀክት ሐሳባቸው መሰረት ወደ ስራ መግባት ነው እዚህ አቋያ ወነት ለመናገር ሰፊ የሆነ ችግር ነው ያለው ይሄንን አሁን በተደራጀ መልኩ በዞን ባለሙያዎች የለቀማ ስራ እየሰራን ያለ ነው ይሄን የለቀማ ስራ ሰርተን የግንባታ ጊዜያቸው ያላለፈባቸውን ወደ ስራ የሚገቡበትን የማነቃቃት ስራ ሰርተን እንዲገቡ የማድረግ የግንባታ ጊዜያቸው ያላለፈባቸውን ደግሞ መረጃውን ካጣራን በኋላ የሚወሰደውን እርምጃ አለምንም ማመንታት ወስደን ሌሎች ባላሀብቶችን በዚያ ለክ እንዲሳተፉ እናደርግበት መንገድ እንፈጥራለን ማለት ነው። ባላሀብቶች በዞኑ በመረጡት ዘርፍ ላይ እንዲሳተፉም ጥሪ ቀርቧል። በኦቲዝም የተጠቁ ህፃናትን በቤት ውስጥ ከማስቀመጥ ይልቅ በተለያዩ ማዕከላት በመውሰድ የነገ ሀገር ተረካቢ እንዲሆኑ ማገዝ ይገባል ሲሉ ወላጆች ተናግረዋል። የህፃናቱን የነገ ተስፋ ለማስቀጠል አልሞ በደብረ ብርሃን ከተማ አገልግሎት እየሰጠ የሚገኘው ተስፋ የኦቲዝም ማዕከል ውጤቶችን ያመጣ ስለመሆኑም ተነግሯል። ገንዘብ ታደሰ ዝርዝራላት። ፍቅር ተደበበ ተባላለች ከአመታት በፊት ልጇ በገጠመው ያምሮ ድጋት ውስነነት ችግር ብዙ ፈተናዎች እንዳለፈች ተናገራለች። ይሁን እንጂ የልጇን ምቾትና ደህንነት ለመጠበቅ ስትል ከድሬዳዋ አዳማ ከዚያም ደብረ ብርሃን እግሮቿ ተንከራተዋል። ለልጇ የሚሆን ማቆያ ወይም ትምህርት ቤት ማግኘት ባለመቻሏ ነበር የመማሰኗ ምክንያት የልጇን የነገ ዕጣ ፈንታ ብሩህ ለማድረግ። ልጅ ኦቲዝሙን ያወቅኩት አንድ አመት ከአምስት ወር ድረስ ጤነኛ ልጅ ነበር። አንድ አመት ከአምስት ወር ከሆነ በኋላ ትኩሳት ነው እንደዚህ ያደረገውና ያው በህክምና ክትትል ከሁለት አመት ከስምንት ወር በኋላ ነው ኦቲዝሙን የታወቀው። ከመጣሁ ሶስት አመት አራት አመት ሆነኛል። በብዙ ቻለንጆች ነው ዛሬ እዚህ ጋር የቆም ነው። በመጨረሻም መፍትሄው ከራሳቸው መምጣት አለበት ብለው ያሰቡት ወይዘሮ ፍቅርተና እንደሱ አይነት ችግር የገጠማቸው ቤተሰቦች ተሰባስበው በደብረ ብርሃን አጼ ዘርዓ ያዕቆብ የመጀመሪያ ደረጃ ትምህርት ቤት የኦቲዝም ማዕከል አቋቋሙ። አጋርም አላጡም ነበር። ማዕከሉ መቋቋሙ ደግሞ በቤት ውስጥ ተዘግቶባቸው የሚውሉ ህጻናት እንዲወጡ አስችሏል ይላሉ ወይዘሮ ፍቅርተ። ይሄ ነገር እዚህ ጋር ራሱ መቆሙ እንደ ደብረ ብርሃን ከተማ ትልቅ ከተማ ነው። ወላጆች ብዙ አሉ። ተኝቶ የሚውል ልጅ እናት ዘግታበት የምትሄድ ልጅ አለ። ዘግታ ቆልፋበት ሄዳ ስራዋ ውላ ነው የምትመጣው። እሱ ልጅ አለ እዚህ ውስጥ አሁን ዛሬ መቀመጥ ጀምሯል። ፖፖ ላይ መቀመጥ ጀምሯል። ወንበር ላይ መቀመጥ ችሏል። እና ብዙ ለውጦች አሉ። ለምን ቢሰራባቸው ለምን ቤት ውስጥ ያለና ውጭ መውጣት አንድ አይደለም። ለልጆቹ በጣም ትልቅ ለውጥ አለው። የኔ ልጅ አሁን ጧት ስነሳ ቶሎ ባጃጅ መጣ ሲባል ልብሱን ምናምን ነው የሚያዘጋጀው። በማዕከሉ መሰባሰባቸው ልጆቹ ላይ ከሚታይ ለውጥ ባሻገር ወላጆች በማዕከሉ በመገናኘታቸው ልምድ እንዲለዋወጡ እንዳስቻላቸው የሚናገሩት ደግሞ አቶ ጎበዜ ማርሸት ናቸው። አንዱ ከአንዱ ብዙ ልምድ እንለዋወጣለን። አሁን ከተገናኘን በኋላ በጣም ከፍተኛ ልምድ ነው ያገኘ ነው። ኢቭን ከወላጆች ማለት ነው እርስ በርሳችን በተገናኘን ቁጥር አንዱ ያደረገውን አንዳችን አላረግነውም፣ አንዳችን ያላረግነውን ደግሞ ሌሎቻችን አላረግንም እና በዚህ ምክንያት ወደዚህ በተሰባሰበን ቁጥር ከትምህርት ቤቱን በተጨማሪ ከወላጆች ጋር ብዙ ጠቀሜታ አግኝተናል፣ ልምድ ተለዋውጠናል። የኦቲዝም ማዕከሉ መከፈት ለህፃናቱና ለወላጆች ፋይዳው ቀላል አይደለም የሚሉት ወላጆችና መምህሩ ከተሰራበት የሚታይ ለውጥን በልጆቹ ላይ ማምጣት ይቻላል ይላሉ። ኦቲዝም ማለት ከሰራሽ ለውጥ ታገኛለሽ፣ በሰራሽ ቁጥር ለውጥ ታመጫለሽ። ኦቲዝም ናችሁ ተብለው ከትምህርት ቤት የቀሩ ሰዎች ናቸው አገር አለምን የለወጡት ማለት ነው። እና እነዚህ ልጆች የሚያግዝ አካል ቢያግዝ እንደ ሀገርም ብዙ ኮንትሪቢዩት ያደርጋል፣ ለህሊናም ትልቅ እረፍት ያለው ነገር ነው። ያምጧቸው፣ አይፍሩ፣ ያውሩ ስለ ልጆቻቸው። እኔ በሄድኩበት ምድር ቦታ ነው ስለ ልጅ የማወራው። ብዙ ሶሉሽን ደግሞ አግኝቻለሁ። ስላወራሁ ስለደበቅኩ ቤቴ ምንም መፍትሄ አላገኝም። እኔም እጎዳለሁ፣ ልጅም ይጎዳል። ስለዚህ ያምጧቸው ልጆቹ። ኦቲዝም ሴንተሩ መከፈቱ አንደኛ ለተማሪዎቹ የት ይማራሉ የሚለውን መፍትሄ ከፍቷል። ሁለተኛ ወላጅን አሳርፏል። ትምህርት ቤት መምጣታቸው አንድ ነገር ነው። ትምህርት ቤት እስከመጡ ደግሞ እነሱ ላይ የሚለወጡበትን ነገር ወላጅም
ትምርት ቤቱም መንግስትም ሌላው ማካል ሆኖ ተባብሮ መስራት አለበት። የደብረ ብርሃን ከተማ አስተዳደር ትምርት መምሪያ ኃላፊ ወይዘሮ መቅደስ ብዙነህ ማከሉን ለማስፋትና ለማገዝ ዝግጁ ነን ያሉ ሲሆን በዚህም ላይ ሁሉም ሊሳተፍ ይገባልን ብለዋል። ተመሳሳይ አይነት ችግር ያለባቸው በመሆኑ መምህራኖቹ ምንም ሳይቸገሩ አንድ አይነት ነገር ለሁሉም መስጠት ይችላሉ ማለት ነው። ይሄም በመሆኑ እኛም የሰለጠነ የልዩ ፍላጎት መምህር ያለው ለትምህርት ቤቱ መደበነ አሁንም ደግሞ ሌላ ልዩ ፍላጎት መምህር ለመቅጠር እኛ ዝግጅት ላይ ነን ያለን። እስካሁንም ድጋፍ ያደረጉልን ከልብ ማመስገን ፈልጋለሁ። እንደ መንግስትም እኛም መስራት የሚጠበቅብንን የበለጠ መስራት አለብን። የበለጠ ደግሞ እዚህ ላይ የሚሰሩ አካሎች ግለሰቦች ደግሞ መተው ባያቸው ቢደግፉ ይሄን ማገዝ ከሰባይነት በላይ ነው ብዬ አስባለሁ። ለኦቲዝም የተሳሳተ አመለካከት በመስጠት ህጻናትን የነገ ተስፋ እንዳይጨልም ሁሉም ግንዛቤው ኖሮት ሊሰራ ይገባልም የሚል መልእክታቸውን አስተላልፈዋል። ያብሩነታቸው መገለጫዎችስ ምንድናቸው ማለት እንችላለን? ስኬለተቲን ሳይድረስ የሚቀጥል ጉርብትና ነው ያለው ማለት ነው። ግጭቶችን የምትፈቱበት መንገድ? እኛ ጉርብቶቻችን ሁሉ ሰላም እንዲሆኑ እንፈልጋለን። የሀገር ሽማግሌዎችና የሃይማኖት አባቶች ተሳትፎስ እንዴት ይገለጻል? ማህበረሰቡ ተዋልዷል፣ ተሳስሯል። የተጋመደ የተሳሰረ ማህበረሰብ ነው። ቅሬታ ሲኖርስ የምትፈቱበት የምታስተናግዱበት መንገድ እንዴት ይገለጻል? የምንገድበው የምንከለክለው ምን የምንለው ነገር የለም። ማህበረሰቡን በራሱ በነጻነት የመነገድ ንብረት ሀብት አፍርቶ የሚኖርበት ነው ማለት ይቻላል። ከህዝቦች ጋር በሰላም በመኖር በኩል ብዙ ጊዜ በተምሳሌትነት ይጠቀሳልና ሌሎች የኢትዮጵያ አካባቢዎች ከአፋር ህዝብ ምን ይማሩ? ጥፋትን የምንመልስበት አግባብ ነው። በቃ ይሄ ጥፋት ለመፍታት የምንጠቀምበት አግባብ። ጥፋት ለጥፋት መፍትሄ በጥፋት ልታጠፋ አትችልም። የሁለቱ ህዝቦች ታሪካዊ ግንኙነት የበለጠ ተጠናክሮ እንዲቀጥል ህብረተሰቡ ላይ አቃፊነትን ነው መያዝ ያለበት። አቃፊነት ካለ ለሁሉም አገልግሎቱ ምኑ በራሱ ጊዜ ይመጣል። ክብራትና ክብራን ተመልካቾቻችን፣ ከሚኮ አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች በዚሁ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።